ወገባችሁን አማችሁ እራሳችሁ ታሙ በእውነት በቃ በተለያየ ነገር ውስጥ ሆናችሁ ለልጆቻችሁ ጧት ተነስተን ደፋ ቀና ለምትሉ እናቶች ሁሉ ወይ በጣም ክብር አለኝ በጣም በጣም አሁን እንደ ፓፓራዚ መሮጥ ያለብኝ አይ እንግዲህ ያማርከኝ አሁን ፓፓራዚ ምርደኝ አንደኛ ማክሰኞ ሮብ ሐሙስ አርብ አብረን አንዳንዴ አሁን የወላጅ አንድ ጊዜ ድክመት ማየው ምንድነው በየቀኑ ልጆቻችን በየቀኑ መክሰስና ምሳ ኤክሰለንት ሄሎ እኔ አንድ መልእክት አለኝ ለእናቴ እሺ ናቹ ወት የፍሬ ዳጊ ፋሚሊ በተሰቦች አሁን መስቃይ ወላጅ ምትበል ወስተ ነው እናቴ ሰርታልኝ ጨራንሳለች የሰራችልኝ ምግብ ተከታተሉት ቪዲዮ ላይ አለላችሁ እና ላይክ ኮሜንት ሼር ሰብስክራይብ እና የሮብሮክስ ምልክት ንኳት ብቻ አንድ ጊዜ ከነካችሁት ይበቃ በጣም ጥሩ ስለዚህ ከታተሉን አው እናቴ ግን አንድ መልእክት አለኝ ለእናቴ እናቴ በጣም ወድሻለሁ አከብርሻለሁ ይሄንን ቪዲዮ ስታዩ የምደሰችው መስለኝ የዛሬ ኢንትሮ ደግሞ በጣም በጣም ምርጥ ነው አሁን ሳውስ ስለረፈደ እንዴ ቪዲዮውን ስታይ በጣም ተወጂ መስኛል አለች እሺ እንደምትወድ ተስፋ እናደርጋለን ቀጥ ይካላችሁን ማክሰኞ ሮብ ሐሙስ አርብ አብረን ቪዲዮን ሰራለን ማለት ነው በየቀኑ ልጆቻችን በየቀኑ መክሰስና ምሳ እንዳንዴም እራት ሊጨመርበት ይችላል ጠዋት ተነስተናል ለማማ ቁርስ ልንሰራ እንዴት አደሩ ዛሬ በጠዋት እሺ እንዴት ነው? አለ ነቃነቃ ብለን በጠዋቱ አዎ ማማዬ ዛሬ ቁርስ ለመስራት አልፎ ተፍ ተፍ እያለን ነው በጠዋት በጣም አሪፍ የእኔንም ቁርስ እዛው አዎ ድላይ እኔ ማየት አለ ብለን ነው ዛሬ ምሳው ምን ነው? አሁን ሼፎቹ ወደ ስራ ራሳቸውን እንግዲህ ተንከባከው ወደ ስራ ገብቷል መጀመሪያ እናቶች የራሳቸውን ተንከባከው ፈዋብልጭ በሉና ከዛ ወደ ስራ አይደል ኮፊዬ ዛሬ ለበድርሽ እኔ አይ ሻሻል ኪችን ስለበገባ ሻሻችን ፈዋድርገናል ለሳሙናችን ትጥብ እንላለን ቆንጆ አርገን ሰላም ሰላም እንዴት አደራችሁ? ሃይ ሃይ እንዴት ነው? አለን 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 ወደ ቢሮ ገብተዋል። አዎ ሽንኩርት ተፋስረጨት ከቢሮ ይላል። ዛሬ ምን ሊሰራ ነው? አዎ ዛሬ ለየት ያለ ምሳ ሊሰራ ነው። እንግዲህ በሲቀብ ጀመረ እንደው ሰላም ሰላም ልበላችሁ ተውቶት እንዴት ተውቶዋል? በያችሁ እሺ እሺ ሰላም ሰላም እንዴት ናችሁ? ወድ የፍሬ ዳጊ ፋሚሊ ቤተሰቦች ማማዬ ብትኖር እንዴት ነበር? ሽንኩርት ሲላጥን እንገኛለን። በነገራችሁ ላይ በጣም ነው የናፈቀን ይሄ ሰላም ሰላም ስንት ጊዜያችን እኮ እንዲካል ቆየ ያን ሳምስ ቀን አይሆነንም ለምን ሌሎች ቪዲዮዎች ነበር ስናሳይ የነበረውና እንደሱ እንደሱ ኮሜንት እኮ ቢጽፉልን ኖሮ እኮ እንል ነበር አንድ ላይ ሰላም ሰላም እንዴት ናችሁ አላሉ ማነሱ አቁርፈን ነው እነሱ ብለዋል ጣፋችሁ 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 ብለዋል በጣም ሽንኩርት በመታጠብ ላይ ዛሬ እንግዲህ በጣም በነገራችሁ ላይ ወገባችሁን አሟችሁ
በራሳችሁ ታሙ በእውነት በቃ በተለያየ ነገር ውስጥ ሆናችሁ ለልጆቻችሁ ጧት ተነስተን ደፋ ቀና ለምትሉ እናቶች ሁሉ ወይ በጣም ክብር አለኝ በጣም ክብሩ ለእናንተ በእውነት በጣም ክብር አለኝ ጎበዞች እንበርታ እቺ ደስ የምትል ስቃይ አዎ እግት ነው እንደረግ ምንም አይደረግ እንግዲህ አይ ደስ ይላል እኮ በጣም እኔ ጧት ተነስተን ልጄን መሸኘት የሚያስደስተኝ ነገር የለም በቃ ማለት ታመሽም ወገብ ተሸብ ተደርጎ ራስ ሸብ ተደርጎ አሁንስ ወገባችሁ ሸብ አርጋችሁ ራሳችሁ እንደው ሳሰብ አርጋችሁ ተነስተታችሁ ለልጆቻችሁ ጉድ ጉድ የምትሉናቶች በቃም ብዬ ልንገራችሁ ነው አሁን ሰሞኑን እንደዛ ነበርኩኝና ሰዓቱ ሲደርስ ግን ብድግ በቃ ሰዓቱ ሲደርስ ብድግ ነው ለማንኛውም በጣም ብዙ ሰዎች ምንድነው ለማማዬ የምትጣጥሪላት እንሳለ ምንድነው ማታሳየኝ ምናምን ይያላችሁኝ ነውና ዛሬ ሲያብረን ሆነ የማማዬን ምሳ እንቋጥራለን ምሳው ብቻ አይደለም መክሰሷ ቁርሷን አብረን ሆነ የሰኞን ቁርስ አብረን እንከታተለው አዎ እንግዲህ እግዚአብሔር ከረዳን እቺን 5 ቀን አብረን ቁርስ እንሰራለን ጠዋት እየተነሳን ምሳ እንቋጥራለን ኦኬ ሰዎች በጣም የፈለጉት ነገር ይሄ ነውና ደሞ ውድ ቤተሰቦቼ ማስከፋት አልፈልግም እናንተ ካለኝ ሪስፔክት ማረምነ እስከዛሬ ድረስ ማራሱ ስላልተሳካል ይሄው በቃ አይሳካም ብታወጣው አጣውት ለመቅረጽ ይታሰባል ግን ሰዓቱ ይረፍዳል ከቪዲዮ ጋር ሲሆን በጣም ሰዓቱ ይሄደብኝ ለዛ ነው ይቅርታ አድርጉልኝ እስከዛሬም ስለቆየሁኝ ዘይታችን እንጨምራለን ገቡ ሽንኩርቶቹ ባች ስቲም ሊወስዱ ነው ሽንኩርቶቹ ስቲም ሊወስዱ ነው ቲማቲሞች ሻወር በመውሰድ ላይ አግድ ነ ምግብና እኮ የራስ ንጽህና እኮ ይመሳሰላሉ ሽንኩርታችን እስከተበሰለ እኛ እዚህ ጋር ቲማቲማችንን ኳኳኳኳ እናደርጋለን ማለት ነው። ኳኳኳኳ ሰደ ቲማቲማችን ከተፈናን አሁን እዚህ ጋር የነጭ ሽንኩርት አለ እናቶች የነጭ ሽንኩርት እንደዚህ ፍጭት አርጋችሁ ቁጭ አድርጉ እቺ በጣም ጠቃሚ ነገር ነች መምጫት ከፈለጉ ይደውሉኛል አይደል? በቃ ስራ በጣም ነው የሚያቀለው በጣም ይደውሉልኝ። በዛው የፈጫውን ሰው ራሱ ሳስተውቅ ማለት ነው። ስራ በጣም ነው የሚያቀለው። ታዲያ ሽንኩርታችን እንዴት እንጨምራለን? ዛሬ ምርጥ ምሳ ነው የምንሰራው። ስራችንን እናጥባለን። ድፍን ምስር። ድፍን ምስር ዛሬ ድፍን ምስር የሚሰራው ዛሬ ስራው መሰለ ቆንጆ ድፍን ምስር ምን ይመስላል እስቲ ገምትግል አንተ ድፍን ምስር ወጥ ነው ድፍን ምስር ወጥ አይደለም ድፍን ምስር ወጥ የዛሬ ፕሮግራማችን አይደለም እውነት ግን ምን ይመስላል የድፍን ምስር ጥብስ የድፍን ምስር ጥብስ አይደለ እሱም በእኔ ቀጣይ ቪዲዮ ይጠብቁኛል አለ ሼፍ ተመቸኝ አይኖር ይሆናል እንዴ አንተ እኮ ምን እንደ ምግብ ላይ እኮ ዋናው ክሬቲቪቲ ነው አዎ እውነት ነው አርት ምንም አርቲስቲክ ላይ በጣም ያው እንደምታውቀው ያው ታርታኛለች ዋና ሰው ምን አርት ነው ያለ ተሰራልኩ እንዴ ምን ሰጠ አንተ ተበሳም ለካሽ ምን ትላለህ ገባች አሰማ ብዬ ነው እንጂ አማሪያ አንድ ትንሽ ስራችን ጨምረናል። ታንዱ ጉዳይ ነው። እንደነ መስቀል ከተማ ላይ ነበር። አሁን ደግሞ ሞስት አንድ ነው በቃ። አንድ ሚሊዮን ሩስ። ዛሬ ሩስ በምስር ቆንጆ አድርገን ልዩ አድርገን የሚጣፍጥ ምሳ ነው ለልጆቻችን የምንሰራው። እቺም አብራችሁ እየሰራችሁ ነው። አዎ ያዩ ነው ስቴፕ ባይ ስቴፕ። እየከተቡ ነው ከመጨረሻ አብራችሁን ቆዩ።
ነጥ ነገር ነው የምንሰራ ሩዝ ስታጠብቃ ነጭ ነገር አይጠፋም ማለት አይደል ለምን ደግሞ መጣጣው አጥፋፈስ ኮለን አለች ታዲያ ወዲህ ደግሞ ያብራላል አኔ ኮሼፎች ሰዓት ጢም ሲል ነበር እናቀው ብዙ ጊዜ እሺ ትንሽ የከሙን እናደርግበታለን ከሙን ከሙን ትንሽ የበርበሬ ለጣ ትንሽ ለጣ ትንሽ የእርድ ለጫ ወሳኙ ቀማማ ቀማማዎች ናቸው አ ተላቀሉ ቅልቅል ተደረገ ማንሱን ዛኔ ቅልቅል አየው ይሄ ኮምፒውተሩ ቃላት ራስ ያስቀኛል እና ትርጭ ቆሃ ካረግንበት ይሄ ብቻ በማጎር ስለ ስትል አደገኛ አሁን ደግሞ ብሮኮሊያችንን እንሰራለን ብሮኮሊችን ስቲም ነው የምናደርገው ምን አልኩ ቀደም ስቲም አላልኩ ለመሰለ እንትን ስለሆነ እንደው ዛሬ ሩዝ አይደለም የምትይዘው ያ ስለዚህ ትንሽ ቬጅቴብል ያስፈልጋታል ሩዝ ላይ ደግሞ ምንም አይነት ቬጅቴብል አልተጠቀምንም ስለዚህ ከጎን ስቲም አድርገን ማማዬ ብሮኮሊ በጣም ተወዳለች እኔም ባይቀርባት ደስ ይለኛል ሁሌም ብሮኮሊ ቢኖር አሁን ለስቲም እንዲመች ነው ቆራርጫቸው ላይ ለሷለ አነሳነስ ሲል አሁን ለኛ ቢሆን ዲንዲ ቢያዋ ችግር የለው አብራ እንዲመች ለሷ አብራ ብድጋር ጋር ልትበላ አብራ እንዲመቻት ነው እንጂ ይሄኛለ መሰንጠቅ የለበትም እቺ ጋር ለስቲም ማድረጊያ ትንሽ ዘይት ለብሮኮሊ ኦኬ እጥበት ክፍል ማይቀር ነው ዋናው ነገር ታዲያ ዋናው ነገር አባይ ያ ማራቃው ወጣ አረ ሽታው ማየው ወደ አልብለ አረ ማሪያ አበዛ ብቻ ለቀመስ አንድ ሹራ ወንካ በሽታ ላይ አድርጎ በሽታ ታቀፍ ስንቶቻችንን በሽታ ምናቀፍ ኦ ማነስ በብዛቱ እኔ በሽታ አለው ማለት ጋር አለ ሱዳይ የኦላን በሽታ አለው ትንሽ እንዴሽ ድሮ እናታችን በእውነት ጫዋት አስቀምሰንም ነበር እንደዚህ ያረግን ወጥ እንደዚህ ጉዳችን ነበር አሚፈላ ዳኛችን በጣም ማስተር ነበርሽ ማለት ነው ዘይቱን መጋሩ ቼክ ለማድረግ ቤቱ መድረስ አለበት እንዴ ለምን በትዳለ ማስተር ለጥታ ማውን ታን የገነ ነው ታ አንዴ በጣም አሁን የቤቱ ማስተር ማን እንደሆነ እየደየ ምን እና ማስተሩ ተለይቷል ታየ ቀለዚህ እናደርግና እሺ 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 አሁን ደሞ ያኛው ስቲደርስ ድረስ ዲጋ ፕሮፋይል ፓራሌክስኪዩሽን ይባላል አየሽ አላ
አሁን እንደ ፓፓራዚ መሮጥ ያለብኝ። አይ እንግዲህ ያመጣ። አሁን ፓፓራዚ ምርጥ ነኝ እኔ። አቤት አቤት አቤት። ምን ከተውና ለጀኮ ሀክሎና? ዳሊያ። ሆኒ። ሄሎ ሃይ ሃይ እንዴት ነው? እኔ ወርቅዬ። ምን ይሻለኛል? ለማታ ደውሎ አዳም ልንበለ አዲስ አዲስ ነበር? አ ዛሬ ማስተሩ ፓፓራዚ ሆኗል። I'm going to go to the camera. Excellent. I'm going to go to the house. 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 I'm going to go to the house
ከዛ በኋላ ወስጣናል ነው ለምን መሰለሽ የምወስጣት አሪሳ ሆመን ቋን እዚ ከማሰራት ስራይ ከሚቀርብ እዛ ጋ አጥንታ ሆመን ቋን ሰርታ እንድትመጣ ፈልገው ነው ከሚዳክምሽ አረታይ አንቺ ከሚዳክምሽ እኛ መሽ ደከመናል እኛ ደከመናል የአፍተር ስኩል ዘንድሮ ማለት እንዴ ታዲያ ታይገርም ታይሙና ማክሰኞ እዛ ኢትዮጵያ ማስተማራን አስተማሪ እሱ ሰኞና ማክሰኞ አፍተር ስኩል ስፖርት ካሪ ጋር የሚሰሩ ልጆች አሉ ብሎኛል ኦኬ ወላይ ትላለው ደግሞ አፍተር ስኩል በቃ እኛ ስላልን አፍተር ስኩል አስፈልግም አልኩኝ ነይ ቆርጫልሻ እንደራስሽ ቆይ እኔ ይዝልሻለሁ አንቺ ብቻ ነው ጎበስ ወይ ከዚህ ለሚከብድሽ ቆይ ይሄን ይልቁራት እሺ ማማዬ እሺ እንዳጥብሻለ አዎ እሺ ማስተር ኮኔጅ ይስራ ቅርስሽ ስቦርሻሻ አቦርሻለሁ በጣም አሪፍ አረንጓዴ ቢጫ ቀይ የዛሬ ፍሩት ካላሮች አረንጓዴ ቢጫ ቀይ ናቸው አረንጓዴ ቢጫ ቀይ ጥራት ያለኝ ነው እንደዛ ለማረግ ያ ፍሩት የማማ እንግዲህ በማማድ ሜላሉ ወይም ከማማድ ሜበታሽ ላሉ ልጆች ስትልኩ ወይን በተቻለ መጠን ችፍሬዋን አውጡላቸው። ይሄ ደግሞ ቆዳው ትንሽ የማነቅ ባህሪ ያለውና ወይን እኔ በጣም ፈራለሁ ወይን ያንቀም ብዬ ነው ፈራውና ያ ለልጆች እንች ላጥ ተደርጋ በትላክ የቤት ሲበሉ ያያቻቸው ምን ችግር ላይ ኖሮ ይችላል ግን ትምህርት ቤት ሲሆን እንደዚህ ቢሆንና ሌላው ደግሞ ትምህርት ቤት ምግብ ሲላክ ልጆች በጣም የሚወዱት ምግብ መሆን አለበት ጆይ እንዲያረጉት አንድ ጆይ እንዲያረጉት ለተኛ አስተማሪዎችም አይጨነቁም ገባ አንዳንድ ያሁን የወላጃ አንድ ጊዜ ድክመት ማየው ምንድነው ቤት ውስጥ የማይበሉት ምግብ ለትምህርት ቤት ይሉታል ስለሚሄድ እዛ አስተማሪውን ፈርቶ ይበላል ምናምን ተብሎ ማለት ነው ግን ባይሆን ይመረጣል የማይወደው ምግብ ከሚወደው ምግብ ጋር እየቀየጥን ማለማመድ ነው እንጂ የሚሻለው ልጆቹም እንትን እንዳይሆንባቸው ይሄ የበለጠ ነው የሚጠሉት አዎ አይበሉትም ካስተማሪ ጋርም ትግል ነው ካስተማሪ ጋርም ትግል ሆኖ ለምን ልጄ ስልችት ይበሏት ያ አይደለ ያ እነሱ ደግሞ ሰዎች ናቸው ይሰለቻሉ እኛ እንኳን ይሰለችን ይለ በሚቀባ እኛ እንኳን ይወልድ ናቸው ይሰለቻናል አይደለም አስተማሪ ሲሆን ደግሞ ጎብስ ካላስ ከኔ ሰምቻለሽ ደስ የሚል ስቃይ ውስጥ ነው ያለነው አዎ እኔም ምራቄን ይዋጥኩኝ ደስ የሚል ስቃይ ላይ ነው ያለሁት ዋጓ በጣም ሰማ ቴንክ ኪዊ አይደለም እሺ ኦኬ ሁሉም አውርሷል እሺ ለናሽ አመሰግናለሁ በቃ እኔ ፍቅር ወይንም አሁን ቀረጻ በደንብ የሚያምር መስኛል ተላጣውን እኮ መስጠት ቻለሽ እሱ እኮ ትልቅ ነው ችግር የለበትም ሰማችሁኝ ያውኑ ቀረጻ ያውን ከበድ ይላል እኔ ፍሬ አለው እሺ ፍላት ቀስ እንዳንቀኝ እንዳንቀብሽ ነው አይደል ይሁሉ እኔ እስኪ ማናለ አንቺ ማጭ ወርሽ ነው እኮ ለምን ያጎረሽ ነው ሎሚ የሚደረገው እንዳይ ተቆር ነው እኔ ለማማዬ መክሰሷ ማለት ነው አሁን አራት ሰዓት ላይ የምትበላ ይሄን ነው ፍሩት ነው ሁሌ ማማዬ የምትበላ ሌላ ምግብ አልቋጥርላት የምቋጥረው ፍሩት ብቻ ነው ከላራ ሳታ ይችላል ዋው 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 ወላ ሚያምር ሰው ነው ጨረስን ለታለቀ ማለት ነው አንጨረስን ከወይዘወየ ነው ማለቃት አመቋጣት ነው የሚቀረው አይሆን እንደሚያምር በጣም ኦሊቭ ኦይል ትንሽ እናረጋለን ቆርሷን እንሰራለን ትንሽ ነው ወደረ ሻብራቅ ላይ ነው
ደስ ብላት እንድትበላከ ነው በቃ አይ ልትቋጠር ነው ዋው አሪፍ ቁርስ የተባረከ ይሁን አሜን እንብላማ የተባረከ ይሁን አባ እንብላ የተባረከ ማማዬ ቢ አንደኛ መጣውን የፓፓራዚ ስራ ስላለብኝ ወደ ኪችን ተራ ልገባ ነው። ብሮክሊን ገቢ ለልማት ልትደረግ ነው። ብሮክሊን ቆዳ ደስ የሚል ምግብ ነው። ወይ በጣም ደግሞ እኔ ማማ ስለወደደችልኝ ደስ ብሎኛል። በፊት እኮ በጣም ተሰቃይቼ ነበር። እስኪ ለምን ለነገሩ ትንሽ ግርም ያደረግ አትክልት ነው ግን በጣም አንድ ከለመርሽ በኋላ ግን ካፍታል ያርም በዛብኝ እኮ በማርያም እንደው ሲቀንስም ተቀል እንትን ትላለ ምን መቀነስ ማገዲ ታያለ መታየት አለበት አይ ሳስቦ በጣም በዛ ስለከለብጮ መታየት አለበት ስትቀንሽ መታየት አለበት አትበላልኝም ይሄን ሁሉ ስለዚህ በቃ እኔ አይኔ ያለበት እሷን ለኔ ቁርስ አገኘ ያለ ራስ ወለለ ቁርስ አገኘ በቃ እቺን ታክል ከበላችሁልኝ በጣም በቂ ነው ከዚህ የሆነ ነገር ትንሽ ነገር ከበሉ በቂ ነው ስታጋቢ ላሳያቸው እስቲ ተመልከቱ ይኸው አድገኛ ነው የሚያምር ሲታይ ራሱ ያምራል በጣም ሽቶን አነጋጋሪ በነገርሽ ላይ ሁለተኛውን ዘግተናል በነገራችሁ ላይ የዛሬውን ቪዲዮ ከወደዳችሁት ወደነዋል ቀጥይበት በሉኝና በየቀኑ ከሰኞ እስከ አርብ ያለውን በቀን በቀን እሰራላችኋለሁ ፓፓራዚነት ሊቀጥል ነው ወራታውን ከፍላለሁ። ወይ ወራታውን ከፍላለሁ ተመቸኝ። አውለት አልሙኒየም እንደዚህ በየጊዜው ከመያዘው ኢንሻአላ። ዋሽን ጨርስ አድርሽ ነሽ እናት። ጨርሳለሁ። እስቲ ሃይ እርሶ ቁርሶን እዚህ ይበሉ ነው። አናግሩ እንጂ ምን ነው ሳዙ ሲደርስ ድምጾ ትልሳሩ ተዘጋ። ሰኮንዳ ንሳቀው ወደ ክፍሉ ገብቷል ወደ ክፍሉ ገብቷል አለቀ ያ አቤት ሸክም የያዘው እኮ ሸክም ምንድነው ይሄን የሚያክል ቦርሳ ብላችሁ ነበር ካሁን በፊት ስለሱ ማን ለማብራር ያለስ እውነት ማርያም ምንድነው ይሄን የሚያክል ደስታ ትንሽ አይደለችም ኑ ላሳያችሁ በቀን 7 ፔሪየድ እኮ ይማሩስ ኑ ላሳያችሁ የምትይዘውን ደብተር ኑ እዩት ደብተሩን መጻፉ እዩት ብዛቱ እዩት ይሄ ሁሉ ነገር ስላለ ወደድ እንዳይመስላችሁ ልጃችንን እናሸክመው ለማንኛውም አሁን ወደ ልብስ መልበስ ዩኒፎርም ይቆጥሩ ይቅርታ ማለ ማየ በቃ አክሽዋል በቃ በጣም በሩ እንግዲህ ይሄን ቪዲዮ እንግዲህ ስላዩት በጣም ደስ የሚላቸው ይመስለኛል ምን ይመስላል አንቺ እስቲ ልቀቅማ አይላክ ቴንክ ዩ በጣም የኔ ፍቅር አመሰግናለሁ እሺ በጣም በቃ በጣም ነው የምናመሰግነው እንግዲህ ቪዲዮውን ተወጥታላችሁ ለንታስፋ እናደርጋለን እና በጣም ወድሻለሁ እሺ በቃ ምን በጣም ነው ወድሻለሁ በጣም ተቀርንታው በቃ በጣም ነው የምናመሰግነው እንግዲህ ቪዲዮውን እንደምትከታተላችሁት ነው እንደምትወዱ ተስፋ እናደርጋለን ቀጥይ ካላችሁን ማክሰኞ ሮብ ሐሙስ አርብ አብረን ቪዲዮ እንሰራለን ማለት ነው በየቀኑ የልጆቻችን በየቀኑ በየቀኑ መክሰስና ምሳ አንዳንዴም እራት ሊጨመርበት ይችላል በርቻው Ciao. Ciao.